ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። እንደምታውቁት በስላሴ መንፈሳዊ ኮሌጅና በሰዋሰው ብርሃን መንፈሳዊ ኮሌጅ ከያገሩ ያመጣን ከየቤተ ክርስቲያኑ ያመጣን 448 መምህራን እስካሁን አስመርቀናል። የኔ ልጆች ደግሞ ለየት ያሉ ልጆች አሉኝ። እነዚያ ልጆች ዳሰነቾች፣ ሐመሮች፣ በናዎች፣ ጸማዮች፣ ሞርሲዎች፣ አሪዎች፣ ኛንጋቶሞች፣ ማሊዎች፣ ወይቶች፣ ዲሚዎች፣ ቦዲዎች፣ ዘርሲዎች ሰላም ብለዋቸዋል። ተንተን ኩሎዲቅ ወእግዚአብሔር አንሳኒ ለመውደቅ ተፍከምግሜ ነበረ እግዚአብሔር ግን አነሳኝ ብለዋል ነብዩ እግዚአብሔር ዳዊት። ታላቁ አባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አስተካክለው አርመው ትምርቱን ይሰጧቸዋል። በቀጥታ ወደሳቸው አስተላልፋቸዋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በቅዱስ ሚካኤል ተራዳይነት በድንግል ማርያም አማላጅነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። በሰማይ ሰልፍ ሆነ ባሉስ ይውላችሁ። ራእየ ዮሐንስ ምዕራፍ 12 ቁጥር 7 የምናገኘው ኃይለ ቃል ነው። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ ይላል። ክብር ምስጋና ለመድኃኔዓለም ይሁን። በሚካኤል መሪነት መላእክቱ ሁሉ፣ ሚካኤል ማለት ማን እንደ እግዚአብሔር ማለት ነው። ባካችሁ አመስግኑት። ሚካኤል ማን እንደ እግዚአብሔር? አዎ። ስለዚህ ሚካኤል የመላእክት ሁሉ አለቃ ነው። ደስ ይበላችሁ። እግዚአብሔር ይመስገን። አዎ። ሚካኤል መሪ ነው። ሚካኤል ትግስተኛ ነው። ሚካኤል ለፍጥረቱ ሁሉ ይጸልያል። ለኔና ለእናንተ ብቻ ሳይሆን ለፍጥረቱ ሁሉ እግዚአብሔርን ይማልዳል። ደስ ይበላችሁ። እግዚአብሔር ይመስገን። ከሰኔ 12 ቀን ጀምሮ እስከ ኅዳር 12 ቀን ድረስ የሚጸልይበት የሚማልድበት የሚለምንበት ወራት ነው። ደስ ይበላችሁ። እግዚአብሔር ይመስገን። ስለዚህ ሚካኤል የመላእክት ሁሉ አለቃ የሆነው በመጀመሪያ ሳጥናኤል የሚባል መልአክ ነበር። የሚካኤልም የገብርኤልም የሩፋኤልም የመላእክት ሁሉ አለቃ አድርጎ እግዚአብሔር የሾመው ሳጥናኤል ይባላል። መላእክትን ያከበራቸው ኤል ነው። ኤል በሉ እስቲ ሁላችሁም። ኤል ማለት ኃያል አምላክ ማለት ነው። ሚካኤል፣ ገብርኤል፣ ሩፋኤል፣ ኡራኤል ሁሉም መላእክትን እልፍ ኃይላፋት መላእክትን ያከበረው ኤል የሚለው ስም ነው። ስለዚህ ይህ ኤል የሚል ህቡዕ ስም ነው። መላእክትን ሁሉ ያከበረበት ድል የሚነሱበት ጸጋ የተሰጣቸው በዚህ በኤል ነው። እና ሚካኤልን ማን አከበረው? የከበረው በማን ነው ብለን ማስተዋል ያስፈልጋል። ብዙ ሰዎች ያከበረውና የጠራውን ማን እንደሆን ስለማያውቁ አንዱን ሲነቅፉ ሌላውን ይነቅፋሉና ነው። እናንተ ግን ከታናናሾቹ አንዱን እንዳትነቅፉ ተጠንቀቁ የሚለውን ነገር መያዝ አለብን ማለት ነው። ስለዚህ ሳጥናኤል የሚባለው መልአክ
የመላእክት ሁሉ አለቃ የነበረው ትዕቢተኛ ስለነበረ በትዕቢት ምክንያት ስገድ ቢሉት ስገዱልኝ አምልክ ቢሉት አምልኩኝ ስላለ በራሱ ታጥሏል። ደስ ይበላችሁ፣ እግዚአብሔር ይመስገን። ወድቋል፣ በቃ ትዕቢተኞችም እንዲሁ ይወድቃሉ። አመጸኛና ትዕቢተኛ መውደቂያው ይሄው ነው። ስለዚህ እግዚአብሔር ከትዕቢት ያድነን፣ ከትዕቢት ያርቀን፣ ከክፉ ነገር እግዚአብሔር ይሰውረን። ሳጥናኤል ከዛ በኋላ ስሙ ተለወጠ ማለት ነው። ስሙ ተለውጦ ዘንዶ ተብሏል፣ ዳቢሎስ ተብሏል፣ ሰይጣን ተብሏል፣ እባብ ተብሏል፣ አውሬ ተብሏል። ወገኖች ኤል የለበትም፣ ኤል አይጠራበትም፣ የእግዚአብሔር ህቡ ስም የለበትም። ሳጥናኤል ከወደቀ በኋላ ስሙ ተለወጠ፣ ያን ጊዜም በሰማይ ሰልፍ ሆነ ይላል። ስለዚህ በሚካኤል መሪነት መላእክት ከዘንዶው ጋር ከዲያብሎስ ከሰይጣን ዲያብሎስ ጋር በሰማይ ተዋጉ ይላል። በዚህን ጊዜ አልቻለም ዘንዶው። ደስ ይበላችሁ፣ እግዚአብሔር የተመሰገነ ሲያመስግኑ። ከተሸነፈ በኋላ ከወደቀ በኋላ ወደ ምድር ተጣለ ይላል። እነሆም በዚህ ምድር ላይ ከተጣለ በኋላ የወንድሞችና የእህቶች የእናቶችና የወንድሞች ከሳሽ ሆነ ይላል። የወንድሞቻችን የእህቶቻችን የእናቶቻችን የአባቶቻችን ከሳሽ ሆነ ይላል ከወደቀ በኋላ። ስለዚህ ልበ አምላክ ዳዊት እንዲህ አለ። በልበ አምላክ ዳዊት ስንመለከት መዝሙር 91 ቁጥር 13 በተኩላና በባብ ላይ ትጫማለ በሉስቲ አንበሳውንና ዘንዶውን ትረግጣለ ይላል። ክብር ምስጋና ለመድኃኔዓለም ይሁን። አሁን እኔና እናንተ ስልጣን ተሰጥቶናል። ደስ ይበላችሁ፣ እግዚአብሔር ይመስገን። አያችሁ፣ ይህ ዘንዶ ወደ ምድር ከተጣለ በኋላ እንደ አንበሳ አፉን ቢከፍትም ሊውጥ የሚፈልገውን ሊውጥ ቢፈልግም እንደ አንበሳ እያገሳ እኛን ቢያሳድድም ተኩላውንና እባቡን በእባቡን በተኩላውና በእባቡ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ፣ በእምነት ትቆማለህ ይላል። ክብር ምስጋና ለመድኃኔዓለም። በእምነታችን እናሸንፈዋለን። እምነት የሌለው ሰው ይህንን ዘንዶ ታግሎ መጣል አይችልም። እምነት ያስፈልገናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ ላመኑበት ሁሉ የእግዚአብሔር ልጅ የሆኑ ዘንድ ሥልጣን ተሰጣቸው ይላል። እኛ አሁን አባታችን እግዚአብሔር ነው። አዳኛችን ሕይወታችን እግዚአብሔር ነው። እሱ ያከበራቸውን ደግሞ እኛ እናከብራለን። ደስ ይበላችሁ፣ እግዚአብሔር ይመስገን። ሚካኤልን አላከበረውም? አክብሮታል? አላከበረውም? ቅዱስ ገብርኤልን አክብሮታል? አላከበረውም? ጻድቃን ሰማዕታትን አክብሯቸዋል? አላከበራቸውም? አዎ፣ ድንግል ማርያምን መርጧታል? አክብሯታል? ክብር ምስጋና ለሱ ይሁን። እግዚአብሔር ያከበራቸው ከፍ ከፍ ያደረጋቸው ስማቸው እንዲጠራ ቤተ ክርስቲያን እንዲሰራላቸው ጽላት እንዲቀረጽላቸው አድርጎ ያከበራቸውን እናከብራቸዋለን። የጣላቸውን ደግሞ እንጥላለን። የተዋቸውን ደግሞ እንተዋቸዋለን። አሁን የነገርኳችሁ ዘንዶው፣ እባቡ፣ ሰይጣኑ፣ ዲያብሎስ፣ አውሬው ተጥሏል። ደስ ይበላችሁ፣ እግዚአብሔር ይመስገን። እኛም አያስፈልጉን። እግዚአብሔር ያከበራቸው ግን ከብረዋል። ደስ ይበላችሁ፣ እግዚአብሔር ይመስገን። ከፍ ብለዋል። ዛሬ በእነሱ ስም ተሰብስበናል። እግዚአብሔር ይመስገን። ስለዚህ ነው በመዝሙረ ዳዊት
አዎ ትረግጠዋለ፣ ትጫማዋለ፣ ታሸንፋለ፣ በእምነት ትቆምበታለህ። ወገኖች ሰይጣን በምን ይሸነፋል ንገሩኝ። አዎ እንዲህ ይላል የእግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 13 ቁጥር 27 እንዲህ ይላል፣ ከሐዋርያት ሁሉ መካከል አብሮ የተጠራ የተመረጠ ይሁዳ የሚባል ሐዋርያ ነበር ይላል። ይህ ሐዋርያነት የተመረጠበት ምክንያት አለው። ገና ከእናቱ ማህፀን ሳይጸነስ ትንቢት ተነግሮበት ነበር። እግዚአብሔር ከርግማን ያድናችሁ። አዎ ይህ የይሁዳ አባት እንደ ሳጥናኤል ትዕቢተኛ ነበር። አንድ ትልቅ ድንጋይ ላይ ተቀምጦ ከብቶች ይጠብቅ ነበር። አንድ ነብይ በዛ መንገድ አለፈ። ነብዩ አሞጽ ነው። እና በመንገድ ሲያልፍ ያ በድንጋይ ላይ የተቀመጠ ሰው ለዛ ነብይ እንዳይነሳ ናቀው። እንዳይተወው ደግሞ የእግዚአብሔር ነብይ ነው። ስለዚህ አይ አላየኝም ብሎ ያልፈኛል ብሎ ድንጋው ላይ ዝም ብሎ ቁጭ አለ። ነብዩ ጠጋለና እብን ለዓይለ እብን አለው። ድንጋይ በድንጋይ ላይ ተቀምጧል። ወንድ ልጅ ይወልዳል፣ አባቱን ይገላል፣ እናቱን ያገባል፣ መምህሩን ይሸጣል ብሎ ትንቢት ተናገረበት። እግዚአብሔር ከዚህ ያድናችሁ። እንዲህ አይነት እርግማን የሚያመጡ ልጆች ባይወለዱ ይሻላል። አይሻልም? ባይወለዱ ይሻላል። እናቱን የሚያርድ አባቱን የሚገል እህቱን የሚደፍር በዚህ ዘመን ቤተ ክርስቲያን የሚያቃጥል ካህን የሚያርድ ለዛ ሰው ሳይወለድ ቢቀር ይሻለው ነበር ይላል። ልብ በሉ። ማታ ወደ ቤቱ ገባና ዛሬ እኮ አንድ ነቢይ እንደዚህ ብሎ ረገመኝ አለ ለሚስቱ። ምንድን ረገመ አለ? ወንድ ልጅ ይወልዳል እንዲህ ያደርጋል ብሎ ረገመኝ አለ። አብሮ መተኛቱን ባልና ሚስት መሆኑን እንተዋለን አለችው እንዳይወልዱ። አይ እሱስ አይቀርም የተፈጥሮ ነው። ስለዚህ ይህንን አንተውም፣ ግን ወንድ ልጅ የተወለደ እንደሆነ ባህርን ጨምረዋለን፣ ሴት ልጅ ከተወለደች ግን እናሳድጋለን ብለው ተመካከሩ። ወንድ ልጅ ተጸነሰ፣ ይሁዳ ተወለደ። ተረግሟልና ወንድ ልጅ ሲወለድ በሳጥን ቆልፈው ባህር ውስጥ ጨመሩት። ባህር ውስጥ ሲጨምሩት ተቃራኒ የሆነች አገር ሄደና ሳጥኑ እዛ አገር ደረሰ። እዛ አገር ያሉ ሰዎች ከቤተ መንግስት በውሃው ዳር የሚዝናኑ ሰዎች ሳጥኑን ሲከፍቱት ወንድ ልጅ ተገኘ። ወስደው በቤተ መንግስት አሳደጉት። በቤተ መንግስት አሳደጉት። ሰለጠነ፣ አደገ፣ ወታደር ሆነ፣ የወታደር አለቃ ሆነ። ከዛ ወደ አገሩ ዘመተ። አያውቅም እሱ። አገሩ ዘመተና አባቱን ገሎ እናቱን ማርኮ ወስዶ አገባት። ከዚህ ያድነን እግዚአብሔር። ከዛ በኋላ ለብዙ ጊዜ ሲኖሩ አንተ በዛ ሀገር ዘመድ ወገን የሚልህ የለም፣ ከሰው ነው የተፈጠርከው ወይስ ከምንድን ነው ብለው እናቱ ትጠይቀዋለች። እኔ ከባህር ነው የተገኘሁት አለ። ዘመኑን ቆጠሩ፣ መዛግብት አወጡ፣ አዩ። የጣለችው ልጅ እንደሆነች አወቀች ማለት ነው። እናቱን ነው ያገባው። ታዲያ ምን ይሻላል? አይ መሲህ ክርስቶስ የሚባል ኃጢአትን ይቅር የሚል መጥቷልና ወደ እሱ ሄደ ንስሐ እንግባ ብለው ጌታ ኢየሱስ ክርስቶስ ጋር ሄደው እናቱ ከ36ቱ ቅዱሳን አንስት ሆነች አንዷ ሆነች። እሱ ደግሞ ከ12ቱ ሐዋርያት እንደ ዲያብሎስ አንዱ ሆኖ ተቆጠረ፣ ሐዋርያ ሆነ። ከዛ በኋላ እንዲሁ ሲሄዱ መምህሩን ይሸጣል ተብሏልና መጨረሻ ላይ ጌታ ኢየሱስ ክርስቶስ አሁን አሳልፎ የሚሰጠኝ እኔ አሁን ህብስቱን ቆርሼ የምሰጠው እሱ አሳልፎ ይሰጠኛል አለ። በብስቱን ቆርሶ ሲሰጠው ተቀብሎ ሲወጣ ሰይጣን ገባበት ይላል። የሰይጣን ማደሪያ ሆነ። ሄዶ ኢየሱስ ክርስቶስን
ባሲዛችሁ ስንት ብር ትሰጡኛላችሁ አላችሁ? 30 ወቄት አሉ። ያንን 30 ብር ቆጥረው ሰጡት መምሩን ሸጠ ማለት ነው። ሶስት ነገር ፈጸመ ሰይጣን ከገባበት በኋላ አንደኛ ያደረገው መጀመሪያ ወደ አይሁድ ሄዶ ጌታን ባሲዛችሁ ስንት ብር ሰጡኛላችሁ አለ። ተነጋገረ 30 ብር ተሰጠው። ሁለተኛ ደግሞ አሁን እኔም ማሲዛችሁ እምስመው ነው አላችሁ። በጥርሱ እየሳቀ ያስገደላችሁ የለም። ልብ በሉ ወዳጅ የወዳጅ ጠላት ያርቅላችሁ እግዚአብሔር። ወዳጅ መስሎ ጠላት። እናም ይሁዳ እቅፍ አድርጎ ጌታን ሳመው ይላል። ጌታ ኢየሱስ ክርስቶስ አውቆታልና እንዲህ አለው፣ ወዳጄ ይሁዳ የሰውን ልጅ በመሳም አሳልፈ ልትሰጠው መጣ አለው። ያን ጊዜ ከ500 የሚበዙ ቆመጥና ጎመድ የያዙ ጌታ ኢየሱስ ክርስቶስን ያዙት ይላል። ለሞት አሳልፎ ሰጠው። እግዚአብሔር ከወዳጅ ጠላት ያድናችሁ። ለሞት አሳልፎ ሰጠው ይላል። ልብ በሉ እና አሁን ዛሬ ወዳጅ መስለው እየሳቁ እየሳሙ መድኃኒት የሚያበሉ መተት የሚያደርጉ ሰው የሚያስገድሉ ሰው የሚገሉ እያሳሳቁ የሚገሉ ብዙ አሉ። ከዚህ ያድናችሁ ወገኖች። ዘመዴ ወዳጄ የልቤ ወዳጄ የምትሉት አታውቁትም ማለት ነው። ማን ይጠብቃችሁ? ብዙዎች እኮ የባብ ጭንቅላት ጠጥተዋል፣ መርዝ ጠጥተዋል እኮ። ጠበሉ ግን ፈንቅሎ ያወጣዋል። ደስ ይበላችሁ፣ እግዚአብሔር ይመስገን። ከሆዳቸው እባብ ይወጣላቸው የሉ? ከሆዳቸው እንቁራሪት፣ አይጥ፣ ጊንጥ ይወጣላቸው የሉ? ገና ነው ሚካኤል እንዲህ ያደርጋል። ክብር እነሱ ያጠጣሉ፣ ሚካኤል ያወጣል። ክብር ምስጋና ለሱ ይሁን። አዎ ሚካኤል ያወጣል። የእመቤታችን ጸበል፣ የመድኃኔዓለም ጸበል። አዎ ወዳጅ የወዳጅ ጠላት ማለት ይሄ ነው ወገኔ። ሶስተኛ የፈጸመ ወንጀል ጌታ ኢየሱስ ክርስቶስን ሲደበድቡት፣ ሲያሰቃዩት፣ መከራ ሲያሳዩት አየና፣ አይ እኔ ነኝ እኮ አሳልፌ የሰጠሁት አለና ሄዶ ዛፍ ላይ ተሰቀለ። የመጀመሪያው ዛፍ ይሁዳ እንደ ወንድም እንደ ጴጥሮስ ንስሐ ግባ ብሎ አወረደው። እምቢ አለና ሁለተኛው ዛፍ ላይ ተሰቀለ። አሁንም ሁለተኛው ይሁዳ እንደ ወንድምህ እንደ ጴጥሮስ ተጸጽተህ አልቅሰህ ንስሐ ግባ ብሎ አወረደው። እምቢ አለ። ሦስተኛው ዛፍ ላይ ሄዶ ተሰቀለ። ሦስተኛው ዛፍ እስከ 12 ሰዓት አንጠልጥሎ አወለውና በምሽት ወደ መሬት ጣለው ይላል። ያን ጊዜ በሐዋርያ ሥራ ምዕራፍ አንድ እንደምትመለከቱት አንጀቱ ተዘርግፎ ሞተ ይላል። ሶስት ነገር ፈጸመ። ልብ በሉ ምን ከገባበት በኋላ ወዲያውኑ ሰይጣን በልቡ ገባበት ይላል። እግዚአብሔር ከዚህ ያድነን። እንግዲህ ወገኖች ሰይጣን የገባበት ሰው እንደዚህ ክፋት ምኞቱ ክፋት፣ ስራው ክፋት፣ አሳቡ ክፋት፣ በመላሱ ክፋት፣ በጎረቤት ክፋት፣ በቤተሰብ ክፋት፣ ምቀኝነት ይዞ ይዞራል። ምን የገባበት ሰው? አዎ ከሰይጣን ወጥመድ ያድናችሁ። ሰላም የሚገኘው ቅዱስ ሚካኤል ሲያድርብን ነው፣ ሲጠብቀን ነው። ቅዱስ ገብርኤል ግራና ቀኝ፣ በሌሊት አንድ መልአክ ጠባቂ አለን፣ በቀን አንድ መልአክ ጠባቂ፣ በ24 ሰዓት ሁለት መልአክ ይጠብቀናል። ደስ ይበላችሁ፣ እግዚአብሔር ይመስገን። ሁለት መልአክ ይጠብቀናል። ደግሞ ያ ከሳሽ የተባለው አዎ፣ ክፉ ስንሰራ፣ ክፉ ስንመኝ፣ ክፉ ስንናገር፣ ያ ክፉ የሚያሰራ ሰይጣን ከሳሹን
ኃጢአታችንን ይጽፋል። ያን ክፋታችንን ሁሉ ይጽፋል። ዝሙቱን፣ እርኩሰቱን፣ መዳራቱን፣ ጣዖት ማምለኩን፣ ጠንቋይ ቤት መሄዱን ኃጢአት ስንሰራ ይጽፋና ይከሳል ማለት ነው። ማን ነው የሚከሰው? ሰይጣን ይከሳል። ከሳሻችን ጠላታችን ሰይጣን ነው። ይሄንን ደግሞ የት እናገኘዋለን? እንዴት ይከሳል ያላችሁ እንደሆነ መጽሐፈ ኢዮብ ምዕራፍ 2 ላይ ተመልከቱ። የእግዚአብሔር ልጆች ቅዱሳን መላእክት ቅዱስ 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 እግዚአብሔር ጸባዖት ፍጹም ሁሉ ሰማያተ ወምድረ ቅዱሳተ ስብሐተከ እያሉ እግዚአብሔርን ሲያመሰግኑ ሰይጣን ሄዶ ክስ አቀረበ ይላል። በእውኑ ኢዮብ ትዕቢተኛ ነው? እንደሱ በምድር ላይ ትዕቢተኛ ሰው የለም ብሎ ክስ ለእግዚአብሔር አቀረበ ይላል። እግዚአብሔርን ኢዮብን ያውቀዋል አያውቀውም? ያውቀዋል አያውቀውም? እኔንና እናንተንስ ያውቀናል አያውቀንም? ልብ በሉ አሁን። እግዚአብሔር ሰይጣንን ስለሚያውቀው ስራውንም የሰይጣኑን ክፋት ስለሚያውቀው የኢዮብንም ደግነት ስለሚያውቀው ልብ በሉ እንዲህ አለ እግዚአብሔር፣ በእውኑ በምድር ላይ ቅንና እግዚአብሔርን የሚፈራ እንደ ኢዮብ የምለም ብሎ መሰከረለት። ክብር ምስጋና ለመድኃኔዓለም ይሁን። እባካችሁ አመስግኑ። እውነተኛው እግዚአብሔር እኔንም እናንተንም ሁላችን የሚያቀን ዓለሙን የፈጠረው እግዚአብሔር ለሁላችን ምስክር ይሆነን። አዎ ወደ ደጉ ነገር እንድንገባ እግዚአብሔር ይርዳን። ከዋኖቹ አለቆች ዋኖች የሚባሉት 7 ሊቃነ መላእክት ናቸው። ዋኖች የሚባሉት 7 ሊቃነ መላእክት ናቸው። ስለዚህ ከነዚህ አንዱ ዋናውና ሰብሳቢው ቅዱስ ሚካኤል አለና ስሙን ጠራው። ከዋኖቹ አንዱ ሚካኤል ምን ሊለይ መጣ? ሊረዳ ይመጣ። ክብር ምስጋና አለመዳነ ይረዳናል፣ ይረዳናል። ወገን ካልተጠራጠር ያልተገረዘ ልብ ካልያዝን ሚካኤል ይረዳናል። የሞት ደብዳቤውን ይዞ ይጓዝ የነበረው ባህራንን፣ አዎ የሞት ደብዳቤ በአስቸኳይ እንደደረሰ ይገደል ተብሎ የተጻፈለትን፣ አዎ የሞቱን ደብዳቤ። ዛሬም የሞት ደብዳቤ ይዘው የሚሄዱ ብዙ ናቸው። ማን ያድናል? የሞት ደብዳቤያችንን ይዘን የምንሄድ ብዙ ነን። ግን እግዚአብሔር ይለውጥልን። ክብር ምስጋና ለመድኃኔዓለም። አምላከ ሚካኤል ይለውጥልን። አዎ ታዲያ የሞት ደብዳቤውን ይዞ ሲጓዝ ሚካኤል ደግሞ በትልቅ ሰው ተመሰለና ይህንን የያዝከውን ደብዳቤ ያሳየኝ አለው። አደራ ጥብቅ ነበርና በዛን ዘመን አይ ጌታዬ፣ እኔ ላንተ ስጥ ላንተ አሳይ አልተባልኩም። ይህን ደብዳቤ አልገልጥም አለ። አትግለጠው፣ እንደ ታሸገ ብቻ አሳየኝ አለው። እንደ ተለበደ እንደ ታሸገ አሳየኝ አለው። ያን ጊዜ ደብዳቤውን ሲያሳየው ቅዱስ ሚካኤል እፍ አለበት። ክብር ምስጋና ለመድኃኔዓለም። የሞቱ ደብዳቤ ወደ ሕይወት ተቀየረ። ክብር ምስጋና ለመድኃኔዓለም። ዳንኤል በ6 በተራቡ አንበሶች አፍ ላይ በተጣለ ጊዜ በጎሬ ውስጥ በተጣለ ጊዜ ይህ ቅዱስ ሚካኤል ተገኘ በዳንኤል አጠገብ። ክብር ምስጋና ለሱ ይሁን። አሁን የተጻፈው ሄደው እነኚህ 6 አንበሶች በከሳሻችን በዲያብሎስ ምክንያት ከሻሻል አይደለ ወገኖች፣ በከሳሻችን በሰይጣን ዲያብሎስ ክስ ምክንያት አዎ ዳንኤል ይጸልያል፣ የእግዚአብሔርን ስም ይጠራል፣ እግዚአብሔርን ያመልካል ብለው ከሰሱት። ማንን ያመልካል? እግዚአብሔርን ያመልካል፣ የእግዚአብሔርን ስም ይጠራል፣ ይሄ ወንጀለኛ ነው ብለው በንጉሱ ናቡከደነጾር ፊት ከሰሱት። ንጉሱ ናቡከደነጾር ዳንኤልን ይወደው ነበር፣ ግን ወደ ጉድጓድ እንዲጣል
እግዚአብሔርን የሚያመልክ የእግዚአብሔርን ስም የሚጠራ እንዲጣል ተወስኖ ስለነበረ ነገር ግን ዳንኤልን ወደዚህ ወደ ተራቡ 6 አንበሶች ወደ ነበሩበት ጣሉት። ያን ጊዜ ነው ይሄ ቃል የተጻፈው። ከዋኖቹ አለቆች በሉ ባካችሁ፣ አንዱ ሚካኤል እነሆ ከአንበሶች አፈሉ አዳነኝ አለ። ክብር ምስጋና ለመድኃኔዓለም ይሁን። ንጉሡ በማለዳ ተነሳና የተገጠመውን ድንጋይ ሲከፈት ዳንኤል ሆይ ያመንከው እግዚአብሔር ከነዚህ አንበሶች አፍ ያድንህ አለው። ያን ጊዜ እንዲህ አለ ዳንኤል በአንበሶቹ መካከል፣ አንበሶቹ እየሰገዱለት እግሩን እየሳሙት እያጽናኑት ከአንበሶቹ ጋር የነበረው ዳንኤል ለንጉሡ እንዲህ ብሎ መለሰለት፣ ጌታዬ ሺህ ዓመት ንገስ። እነሆ እግዚአብሔር ከዋኖቹ አለቆች አንዱን ሚካኤልን ልኮ ከአንበሶች አፍ አዳነኝ አለው። ክብር ምስጋና ለሱ አዳነኝ። ዛሬም በጉድጓድ ብንጣል፣ ሰዎች ቢንቁን፣ ድንጋይ ቢወረውሩብን፣ እሳት ቢተኩሱን፣ ምንም ቢሉን አንጠፋም፣ እንበዛለን። ክብር ምስጋና ለሱ። ምንም ሚካኤልን ይዘናላ፣ ገብርኤልን ይዘናላ፣ መላእክትን ይዘናላ፣ የሚያጠፋን የለም። ያጠፉናል እንዴ? ያሸንፉናል እንዴ? ማንም አያሸንፈንም። ክብር ምስጋና ለሱ ይሁን። ማንም አያሸንፈንም ወገን፣ ማንም። ስለዚህ እነሆ ዳንኤል ወጣ። እነሆ ንጉሡ እንዲህ አለ፣ እነኚህ ሰዎች ከሳሾቹ ንጉሡ አሉ፣ ይሄ ሰው የወጣው በአስማት ነው አሉ፣ በመተት ነው፣ ከአንበሶች አፍ የዳነው በዚህ ነው። በመተትማ እናንተ ትበልጡ የለ አለና አራቱን ሰብስቦ አንበሶች ጉድጓድ ሲጥላቸው እነኛ አስማተኛ የተባሉ ከሳሽ የተባሉ ገና ወደ መሬት ሳያርፉ አንበሶቹ ቅርጥምጥም አድርገው በሏቸው ይላል። ክብር ምስጋና ለመድኃኔዓለም። ከሳሽ ይሄ ነው መጨረሻው፣ ከሳሽ ይሄ ነው መጨረሻው። ተበሉ፣ ዳንኤልም ተሾመ ይላል። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ እናቶቼ አባቶቼ፣ እኛ አለ ቅዱስ ጳውሎስ፣ እኛ ከደምና ከስጋ ጋር አይደለም ውጊያችን ይላል። ስለዚህ እነ ቅዱስ ሚካኤል እና መላእክቱ የተዋጉ ከሰይጣን ጋር ነው። ሰዎችም ከሰው ጋር ሳይሆን አለ ቅዱስ ጳውሎስ ከደምና ከስጋ ጋር ከወንድሞቻችሁና ከእህቶቻችሁ ከወገኖቻችሁ ጋር ሳይሆን ውጊያው አለ ረቂቅ ከሆነው ከሰይጣን ጋር ተዋጉ ብሎናል። እንዋጋለን። ክብር ምስጋና ለመድኃኔዓለም። ሰይጣን ደግሞ ይሸነፋል። ሚካኤልን አስቀድመን ገብርኤልን አስከትለን እኛ በመሃል ነክሰን እንኖራለን። አይዟችሁ። ክብር ምስጋና ለመድኃኔዓለም ይሁን። ጠላታችንን እናሸንፋለን። ስለዚህ እኛ ሁልጊዜም በሐሳብም ይሁን በጸሎትም ይሁን በጾምም ይሁን በስግደትም ይሁን ረቂቅ ከሆነው እንደ ነፋስ የረቀቀውን ሰይጣንን በእምነት ማሸነፍ አለብን። ምን አለብን? ማሸነፍ አለብን። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ለሱ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት እንዲሁም በአቃቂ ክፍለ ከተማ ቤተ ክህነት ስር በሚገኘው የቅሊንጦ መካነ ፍስሐ ቅዱስ ሚካኤል ቤተ ክርስቲያን ታምር ያለበት ድንቅ የተሰራበት ልማቱ በአጭር ጊዜ የተከናወነበት ብዙ ዕዳዎች የተላቀቁበት ቦታ ነው። ድውያን የሚፈወሱበት፣ ሰላም የሚገኝበት፣ በረከት የሚገኝበት ቦታ ነው። ስለዚህ በዚህ ቦታ ላይ ሁላችሁም የተወደዳችሁ ኦርቶዶክሳውያን የሆናችሁ ይሄ ቦታ የክብር ቦታ ነው። ቦታውን መጥታችሁ ይዩት። ቅዱስ መንፈሱን ለሁላችን አጽናኝ መንፈስ ቅዱስን ይላክልን፣ ከክፉ ነገር ሁሉ ይሰውርልን፣ ሀገራችንን ሰላም ያርግልን። የመጣውን ይሄ የምናየውን የምንሰማውን በሽታ ከዓለማችን ከምድራችን ከሀገራችን ያጥፋልን። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ።
ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14።